ጤና ይስጥልን። ከድምጽ ዋና ቴሌቪዥን የወቅታዊ ጉዳይ ፕሮግራማችን ተጀምሯል። የዛሬ ወቅታዊ ጉዳይ ፕሮግራማችን የሰሞኑ የፋሽስት አብይ ውሸቶች በሚል ከትግራይ ደቡባዊ ዞን ዋና አስተዳዳሪ ከአቶ ሀፍት ኪሮስ ጋር ነው ቆይታ የምናደርገው። እንድትከታተሉ እንጋብዛለን። ከፕሮግራሙ ጋር ደሴ አሸናፊ ነኝ። በመጀመሪያ ፈቃደኛ ሆነ ጥያቄ ስለተቀበል ካመሰግናለሁ። እንደ መጀመሪያ መግቢያ እንግዲህ ሰሞኑ እንደሚታወቀው ፋሽስት አብይ አህመድ ወደ ግንባር ጦሩን እመራለሁ ከማለት ጀምሮ እስከ ተለያዩ ውሸቶችን በመፍጠር ህዝብን ሲያደናግር ቆይቷልና አጠቃላይ አንድምታው እንዴት ሊታይ ይችላል? ምን ማለት ነው? ምን ለማለት ነው የተፈለገው የሚለውን እስኪ በዚህ እንጀምር። አመሰግናለሁ ደስዬ። የዚህ ፋሽስት ስርዓትና የአውራው የመሪው ባህሪ ብዙ የኢትዮጵያ ህዝብ በሚባል መንገድ ይታወቃል ብዬ አስባለሁ። ሲጀምርም የራሱ ዓላማ ይዞ የህዝብን ጥቅም ለማስጠበቅ የህዝብን መብት ለማስጠበቅ ታግሎ የመጣ ስርዓት እንዳልሆነና ወደ ስልጣን የወጣ እንዳልሆነ በደንብ ይታወቃል። ይሄ ብዙ ጊዜ ስለተባለ መተንተኑ ብዙ አስፈላጊ አይደለም። ይሄ ተፈጥሮ በተለያዩ ምዕራፎች ተመሳሳይ የሆነ ነጸብራቅ ነው ያለው። ከዚህ ተፈጥሮ የተለየ ነገር መጠበቅ በጣም የዋህነት ነው የሚሆነው። ስለዚህ አብይ አህመድ ሲጀምርም በተለያዩ ድራማዎች ከህዝብ ጥቅም ውጭ በሆኑ ድራማዎች የግለሰብ ፍላጎት ለማርካት አንዳንዴም በዛ ግለሰብ ዙሪያ በመተት አይነት ስሜት የተሰባሰቡ ቡድኖች የእነሱን ስሜት ለማስጠበቅ ካልሆነ በስተቀር የህዝብ ጥያቄ ይዞ የመጣ ስርዓትም መሪም አይደለም ይሄ ሰው። ስለዚህ አሁን እያደረገው ያለው ሌላው የድራማው ምዕራፍ ነው የሚሆነው። ይሄ ጦርነት ከተጀመረ ቆይቷል፣ በጣም ቆይቷል። በጥይት ተኩስ ከተጀመረ ደግሞ ከአንድ ዓመት አልፎታል። ስለዚህ የተለየ ድራማው ነው እየሰራ ያለው። ከአንድ ዓመት በፊት የተጀመረ ጦርነት የኢትዮጵያ መከላከያ ሰራዊት ጠቅላይ አዛዥ የሆነ ሰው አልመራሁትም ነበርና ዛሬ በረሃ ሂጄ ልምራ ብሎ ማለት በራሱ የሰውየውን ማንነት ይገልጻል። እኔ በዚህ ጉዳይ ላይ እጅ የለኝም እያለ ነው ያለው ማለት ነው። ከዚህ በፊት በነበረው ጉዳይ ከዚህ በፊት የነበረው ውድቀት አይመለከተኝም እያለ ነው። ከዛም በላይ ካሰማራቸው ጀኔራሎች በላይ እኔ ጀኔራል ነኝ አሁን፣ ስለዚህ እኔ ሂጄ ለውጥ አመጣለሁ እያለ ነው ያለው ማለት ነው። ይሄ ሌላው የግለሰቡ ድራማ ነው። ይሄ ድራማ በዚህ ግለሰብ ውስጥ ለተሰባሰቡ የቡድኑ አባላት በራሱ ምን ያህል ንቀት እንደሆነ አይገባቸውም ብዬ አላስብም። ግን ተቀብለው ሪአክት ማድረግ አልፈለጉም እንጂ ብርሃኑ ጁላ የመራው፣ አለምሸት ደግፌ የመራው፣ ሌሎቹም ጀኔራሎች የመሩት በጣም ስም ተሰጥቷቸው የመሩት ጀኔራሎች እናንተ ብቃት ስለሌላችሁ ለአንድ ዓመት ከሁለት ወር አካባቢ ያደረጋችሁት ጦርነት ውጤታማ ስላልሆነ እኔ ሁሉም የሚቻለኝ ሰው ገብቼ ሁሉንም ማድረግ እችላለሁ ብሎ ለነሱ መልእክት የሰጠ ነው። አንደኛው ይሄ ነው። ስለዚህ ዞሮ ዞሮ በግልጽ የሰውየውን ማንነት በግልጽ ያሳየበት ነው። ከዚህም በፊት አሳይቷል። በዚህ ጦርነትም የራሱ ማንነት ነው እያሳየ ያለው። ሶ እናንተ እኔ ባልኳችሁ መንገድ ካልሄዳችሁ በስተቀር በእናንተ ወታደራዊ ሳይንስ እውቀት፣ በእናንተ ብልሃት፣ በእናንተ ስትራቴጂ የሚሳካ ውጊያም ሆነ ጦርነት የለም። እኔ የተሳተፍበት ብቻ ነው የሚሆነው። ሰው እኔ ብቻ ነኝ የዚህ ሀገር ባለቤት፣ እኔ ብቻ ነኝ የዚህ ስርዓት ባለቤት፣ እኔ ብቻ ነኝ ሁሉም ማድረግ የሚቻለኝ የሚል መልእክት ነው ያለው ማለት ነው። አንደኛው ይሄ ነው። ሁለተኛው ለኢትዮጵያ ሕዝብ የሚሰጠው መልእክት የኢትዮጵያ ሕዝብ ልጆቹን ለዚህ ጦርነት ትርጉም አልባ ለሆነ ጦርነት ውስጥ ሰጥቷል፣ ማግዷል። በፍላጎትም ይሁን ከፍላጎት ውጭ በሆነ መንገድ ማግዷቸዋል። ከአሁን በፊት ልጆቻችሁን ሰጥታችሁኝ ነበረ፣ ግን በተሳሳተ መንገድ ጨርሻቸዋለሁ፣ ጨርሰዋቸዋል እነዛ ሲመሩ የነበሩ ሰዎች። እኔ አሁን በቀጥታ ገብቼ ደግሞ የእናንተን ልጆች ወደ ተሻለ ውጤት ላመጣ ነው እና ስጡኝ ነው እያለ ያለው። ሁለተኛ ቀልድ ነው ይሄ። ባይ ዘ ወይ እኔ ባለኝ እውቀት ህዝብን በጣም አክቲቭ ማድረግም ይቻላል፣ ማለት ንቁ ፖለቲካ በፖለቲካ አስተሳሰቡ በጣም ንቁ ማድረግ ይቻላል። በጣም ዝግ ያለ የቆመ
ማረግም ይቻላል። ስለዚህ በዚህ ባለፈው 3 አመታት ውስጥ ይሄ ኃይል ይሄ ሰው የኢትዮጵያ ህዝብን ፖለቲካዊ ንቃቱን ነጥቆ መጠየቅ እንዳይችል ከልጆቹ በላይ የለም ልጆቹ ሲያልቁ መጠየቅ እንዳይችል አርቆታል። የት ነው ያሉት ልጆቼ እንዳይል? ለምንድን ነው የሚዋጉት ልጆቼ እንዳይል? ለምንድን ነው የትግራይ ህዝብን የሚጨፈጭፈው እንዳይል? ምን ስላረገ ነው ብሎ እንዳይል አርቆታል። ስለዚህ አሁንም ይሄን ነው ያስቀጠለ ያለው ይሄ ሰው አንድምታው ይሄ ነው። ለኢትዮጵያ ህዝብ ሁለተኛ ንቀት ነው ማለት ነው፣ ለህዝቡ ለራሱ ንቀት ነው። ስለዚህ በአጠቃላይ ከባህሪው ነው የሚመነጨው ይላል ከባህሪው ነው የሚመነጨው እያረገ ያለውም ንቀት ነው። የንቀቱ ተቀጥያ ነው። በጣም የሚገርመኝ የሰውየው በረሃ ወጥቼ ድራማ ሰራለሁ አይደለም፣ የሰውየው በረሃ ከወጣሁ በኋላ እንደነዚህ አይነት ቦታዎች ያስኩኝ እንደዚህ አረኩኝ አካኪ ዘራፍ ማለት አይደለም። ጦርነት ባይዘው ያቆዋል እሱ አያቆም ብዬ አላስብም። ጦርነት አንድ ቦታ የመያዝ እና ያለመያዝ ጉዳይ አይደለም። እኛ ደብረ ብርሃን እንሄድ አዲስ አበባ እንሄድ ስንል አዲስ አበባን ወይ ደብረ ብርሃን የሚባል ቦታ የመያዝ ፍላጎት ስላለንም አይደለም። እንደዚህ አይነት ፍላጎትም ኖሮንም አያውቅም። አዲስ አበባ ወይ ደብረ ብርሃን ወይ ባህር ዳር የተደበቁ የህዝብ ጠላቶችን የመያዝ ብቻ ነው አለማችን። ከዛ ውጭ ቦታው የባለ ቦታዎች ነው። ሰተን ነው የምንወጣ። ምንም የምናደርገው ነገር የለም። ምንምም አላረግንም። ይሄ ባይዘው ወይ አሁን እያልን ያለ ነው አይደለም። ከዚህ በፊት የያዝናቸውም ቢሆን ምንም አላረግንም። ይታወቃል፣ ማንም ያውቃል። ብረትም አላነሳንም። አስተዳደር የአስተዳደር መዋቅር አላፈረስንም። አያስፈልገንም አለኛ ቦታ የማያዝ ፍላጎት የለንም። ለሱ ድሉ የኔ ነው ብሎ የሚያስበው የተነጠቀውን አንድ ቦታ እሱን ይዣለሁ ማለት ነው። ጭፍራ ይዣለሁ ማለት ነው። ጋሸና ይዣለሁ ማለት ነው። ይሄ ነው ለሱ አላማው ማለት ነው። ቀድሞም ቢሆን ግን ጋሸናም፣ ደብረ ብርሃንም፣ መቀሌም፣ ባህር ዳርም የባለ ሰው የባለ ቤቶቹ ናቸው። እነዚህ ከእነሱ መንጠቅም አይቻልም ጥፋት ካልሆነ በስተቀር ማለት ነው። ስለዚህ እንደዛ አይነት ፍላጎት አልነበረንም። ተጨማሪ ድራማው ግን ይሄው ነው። እኔ ጠቅላይ ሚኒስትሩ ወደ በረሃ ከወጡ በኋላ አዲስ ታሪክ በኢትዮጵያ ውስጥ ተሰርቷል። ምክንያቱም የኢትዮጵያ መሪዎች ከዚህ በፊት የነበሩት ወይ ሸሽተው ነው ህዝቡን ጥለው ነው የሚሄዱት፣ አለበለዚያም በዋሻ ውስጥ ነው የሚደበቁት። እኔ ጀግናው ከዚህ በፊት ያልተፈጠረ ንጉስ ነኝ ብሎ ለማለት ካልሆነ በስተቀር የኢትዮጵያ ህዝብ ለኢትዮጵያ ህዝብ አንዳችም ጥቅም የለውም እልቂት ካልሆነ በስተቀር አንዳችም ጥቅም የለውም። ቦታ ይዣለሁ በሚል ሰዓት በሺዎች ናቸው የኢትዮጵያ ልጆች፣ በሺዎች የሚቆጠሩ በትግራይ ሰራዊት ውስጥ እየገቡ ነው ያሉት፣ በሺዎች የሚቆጠሩ። ለምን? ጦርነትን ስታሸንፍ ሌላ ነው። ስለዚህ በአጠቃላይ አንድምታው የሰውየው ባህሪ በቀጣይነት እያጋለጠ የሄደ መሆኑ ነው። ሁለተኛ ሰውየው ለጀነራሎቹም ሳይቀር ለኢትዮጵያ ህዝብ መቀለድ ከጀመረ ቆይቷል። በኢትዮጵያ ህዝብ ምንም ደንታ የሌለው እንደሆነ ቆይቷል። የራሱ ስልጣን እስካለ ድረስ የኢትዮጵያ ህዝብ ልጆች ይለቁም አይለቁም ደንተው አይደለም። ስለዚህ አዲስ አበባን ይዞ ደብረ ብርሃንን ይዞ ኬሚሴን ይዞ ስልጣኑን ማራዘም እንጂ ልጆቹ አለቁ አላለቁ ደንተው አይደለም ይሄ ሰው። ስለዚህ ንቀቱም በግላጭ በተሻለ መንገድ ንቀቱን እያሳየ ያለበት ሁኔታ እንጂ ከዚህ የተሻለ ለውጥ ሊያመጣ እንደማይችል እሱም ቢሆን ያውቀዋል። ከዚህ በኋላ የኃይል ሚዛኑን ማሳት አይችልም ይሄ ሰው በፍጹም። የወታደራዊ ኃይል ሚዛኑን ማሳት አይችልም። የፖለቲካ ኃይል ሚዛኑን ማሳት አይችልም። የዲፕሎማሲ ሚዛን ኃይል ማሳት አይችልም። ኤንድ የኢኮኖሚ ሚዛን ማሳትም አይችልም። እነዚህ ማሳት እንደማይችል ስለሚያውቅ ሶ ኦንሊ ቲንግ እሱ የራሱ ማንነት ከመግለጽ ውጭ ሌላ ምንም እርባና የለውም ብዬ ነው የማስበው። ምናልባት ከዚህ ጋር በተያያዘ የትግራይ ሰራዊት የኦሮሞ ሰራዊት የሚያደርጉት ግስጋሴና ጦር ግንባር ላይ በአውደ ውጊያ የሚደርስበት ሽንፈትን ለመሸፈን አንዳንዴ በአማራ፣ በኦሮሚያ፣ በትግራይ የአውሮፕላን በድሮን የታገዙ ጥቃቶችን ያደርጋልና ትርጉሙ ምንድን ነው? አሁንም አቅም አለኝ አለሁ ለማለት ነው ወይስ ምንድን ነው? ምን ማለት ይቻላል እዚህ ላይ? ያው አሁን ባይዘወይ ቅድም ካልኩ ጋር የሚያያዝ ነው ደስ ይሄ ጥያቄ። ጦርነት የዓላማ ጉዳይ ነው። ዓላማ ሊያሳካ የሚፈልገው ዓላማ አለው ጦርነት። እንዲህ ጦርነት ልትጀምር አትችልም። ለምሳሌ እኛ ጋር ወደ ጦርነት ለምን ገባን ብንል ልናሳካ የምንፈልጋት ነገር አለች። የመጀመሪያ የራሳችንን እድል በራሳችን የመወሰን መብት እንዲጠበቅ ብቻ። ሁለተኛ ይሄን ስናስጠብቅ የሌሎችም የራስን እድል በራስ የመወሰን መብት ጠብቀን ነው የምናደርገው። ሌላ እድል የለን፣ ሌላ ዓላማ የለንም። ይሄ እስከተሳካ ድረስ ቅድም እንዳልኩ
አብቅቷል። የኛ ጦርነት አብቅቷል። ተገደን የገባንበት ጦርነትም ቢሆን ነው። ከዛ በላይ አይሄድም። ይሄ ሰው ራሱን ንጉስ አርጎ ማቆየት ነው ራሱን ነው ይያልኩ ያለው። ይሄ አጼ ኃይለ ሥላሴ ያው መቼም ታቃጫዋል። አጼ ኃይለ ሥላሴ ህገ መንግስት ሲያረቁ እኛ አጼ ኃይለ ሥላሴ ነው የሚሉት አይደል? እኛ አጼ ኃይለ ሥላሴ አበርከተን ለኢትዮጵያ ህዝብ አበርክተናል ነው የሚሉት። እኛ ነው የሚሉት ራሳቸው እኛ ነው የሚሉት። ይሄም ያሁኑ ንጉስም ተመሳሳይ ነው። ስለዚህ ይሄን ንግስናውን ማስቀጠል እስከቻለ ድረስ የኔ የሚለውን ህዝብ ጉድጓድ ውስጥ እንዲገባ አምራቹ ህዝብ እንዲቀጠፍ ኢትዮጵያ ሰላም እንድታጣ እንድትዋረድ አንገቷ እንድትደፋ አይኑን የማያሽ መሪ ትግራይ ውስጥ ያለው ህዝብ መደብደብ ጠላቴ የሚለው ለዛው ይሄ ህዝብ የሱ አጃግሬዎች የሱ እንደሚታወቁት የሱ ውሾች ተከትያዎች የኢትዮጵያ ህዝብ ትግራይን የትግራይ ህዝብ የኢትዮጵያ በሙሉ ህዝብ የኢትዮጵያ ህዝብ በሙሉ ጠላት ነው ብለው አስቀምጠዋል። እነዚህ እንደዚህ ብለው እስካስቀመጡ ድረስ ቦምብ ማዝነብ ምንም ማለት አይደለም። ለነሱ ድል ነው ለነሱ ባይዘው ምንም አይገርመኝም። የመጨረሻ አማራጩ ደግሞ እሱና እንደዚህ አይነቱና እንደዚህ አይነት ነገሮችን ማድረግ ነው። መጥቶ ፊት ለፊት የሚዋጋበት አቅም ሞራልም የለውም። ሰራዊቱ ምን እንደሆነ ያውቃል። መታወቂያ ያለበት ባይዘው አሁን አብይ ያለው ሰራዊት በአብዛኛው የ2014 ሰራዊት በአብዛኛው ሞርዛ 90 ከ90% በላይ የ2014 ሰራዊት ነው። የ2014 ሰራዊት መሆኑ ብቻ አይደለም፣ አላማ ያለው ሰራዊት አይደለም። ስለዚህ ሊዋጋ አይችልም። ማረግ ያለበት ከረብ ከሌሎችም ቢሆን አብቶ ባየር እሱ ብቻ በሚያዘው ታርጌት ይምታም አይምታም ሄዶ ደድቦ የመጨረሻ ድሉን መጠቀም ብቻ ነው ያለው። ያንን ነው ያረግ ያለው ይሄ ሰውዬ። ስለዚህ ባይ ዘ ወይ ለትግራይ ህዝብ የማይራራ መንግስት ለአማራ ህዝብ እንዲራራ መጠበቅ ምንድነው? በጣም የዋህነት ነው። ለኦሮሞ ህዝብ እንዲራራ መጠበቅ በጣም የዋህነት ነው። ለህዝብ ክብር የሚሰጥ ስርዓት አይደለም። ስለዚህ ዛሬ ነው ለትግራይ ህዝብ የሚደበድበው እንጂ ነገ ለአማራ ህዝብ መደብደብ አይቀርም። ዛሬም እየደበደበ ነው በተግባር ቀደመ። የትግራይ ህዝብ አስቀድሞ ደበደበ እንጂ የአማራውን ህዝብን እየደበደበ ነው ያለው። ስለዚህ ባህሪ ነው፣ አዲስ የምታመጣው ነገር አይደለም። ሁሉም የምትሰራው ስራ የውስጥ ባህሪን የሚገልጽ ነው እና የህዝብ ጠላት ነው። ስለዚህ በህዝቦች ላይ የቦምብ ናዳ ቢያወርድ የሚያስገርም ነገር አይደለም፣ በቀጣይም ያደርጋል። ለዛ ነው ይሄ ኃይል የትግራይ ህዝብ ብቻ ጠላት አይደለም። ይሄ ኃይል የሁሉም ብሔር ብሔረሰቦችና ህዝቦች ጠላት ነው። ይሄ ኃይል ከጫንቃችን ጠቅልለን እስካላወረድነው ድረስ ሲሰክር ወይም ሲጨልምበት ለህዝብ የሚጠቅም ነገር ይሰራል ብለህ የምትጠብቀው አይደለም። ማንኛውንም ህዝብ የሚደበድብ ስርዓት ነው። ስለዚህ የሚገርም አይደለም፣ ነገም ያደርገዋል ይሄ ነገር። እስካላጠፋነው ድረስ ነገም ሊያደርገው ይችላል። ለዛ ነው ተባብረን መሄድ አለብን የምንለው። የኦሮሞ ህዝብ ውክልና ያለው የኦሮሞ ነጻ አውጪ ግንባር እንቅስቃሴ እያደረገ ስለሆነ ደምቢዶሎ ሂዶ ይመታል፣ ወለጋን ሂዶ ይመታል፣ አርሲን ሂዶ ይመታል፣ ሌላውንም ይመታል። እሱ ያለው እኮ እዚህ እኮ ነው፣ የተዋጋ ያለው እዚህ ነው። ግን ይሄ ድርጅት ይሄ ምናልባት የህዝብ ጥያቄ ይዞ ተነስቶ ይሆናል ብሎ ስለሚያስብ፣ ሁሉም አቅሙ ያ ህዝብ ነው ብሎ ስለሚያስብ ይሄንን ለማጥፋት የግድ ያንን ህዝብ ማጥፋት አለበት። የአባቱን ነው ያው አሳን ለማጥፋት ባህሩን አይደል ያንን ነው እያደረገ ያለው። ስለዚህ አዲስ ነገር መጠበቅ አይቻልም። ከዚህ ጥሩ ምናልባት እዚህ ጋር ሰሞኑን ያው አብይ ወደ ጦር ሜዳ ወጥቼ ግንባር ገብቻለሁ የሚለውን ሀሳብ እንደ ፕሮፓጋንዳ ተጠቅሞ ህዝብ እንዲነሳሳ ለማድረግ ብዙ ከውጭም ከውስጥም አንዳንድ ግለሰቦችም ቡድኖችም በትግራይ ህዝብ ላይ የጥላቻ ንግግሮችን በማድረግ ሌሎች ህዝቦች በትግራይ ላይ እንዲነሱ ሊያደርጉ የሚችሉ ንግግሮችን እያደረጉ ነው። እንዴት ነው የምታየው አንተም? ወል አሁን እኔ አንድ ነገር ብቻ ማለት እፈልጋለሁ። እኛ ከትግራይ ህዝብ ነው የወጣ ነው። የትግራይ ህዝብ ዲሲፕሊን ይዘን ነው የምንሄደው። አሁን እንደነሱ እነሱ ስላሉ ሌላውን ህዝብ አሳንሶ የማየት ሌላውን ህዝብ ያለ ማክበር ስብዕና የለንም። ስለዚህ
ድህነት ከዚህ ህዝብ ነው የመነጨው ብለን የመናገር ሞራል የለንም እኛ። What's right is discipline ለኛ። ስለሆነም ሌሎቹ እኛ ምናስበው የኛ ጥቅም ከሌሎች ህዝቦች ጥቅም ጋር በእጅጉ የተቆራኘ ነው። የኛን ጥቅም ስናከብር የሌሎችንም ጥቅም ማክበር አለብን። ከዚህ ነው የሚመነጨው። በጣም የገረመኝ የኢትዮጵያን አንድነት ለማስጠበቅ የኢትዮጵያን ሉዓላዊነት የማስጠበቅ ዋና መፍትሄው እኛ ይዘን ያለነው ሐሳብ ነው። ምክንያቱም ኢትዮጵያ የህዝቦቿ ቤት ነች። ኢትዮጵያ የህዝቦቿ ቤት ነች። ስለዚህ ኢትዮጵያ የምትባል ሀገር ለህዝቦቿ በእኩል የምታስተናግድና ሁሉም ህዝቦች ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦችና ህዝቦች የኔ ናት ብለው የሚያምኗት ጥላ መሆን ቤት መሆን መቻል አለባት። ይሄ ነው ኢትዮጵያዊነት ማለት እንጂ አብይ በሚገርም ሁኔታ የነዚህን የብሔር ብሔረሰቦችና ህዝቦች ጥቅም መሬት ውስጥ እንዲገባ አድርጎታል። ለምሳሌ አንድ ነገር ልንገር። አሁን ዲያስፖራ በውጭ ሀገር ያሉ ዲያስፖራዎች ደጋፊዎች ነን የሚሉ ይዘውት አንድ ይዘውት የሚወጡት አላማም አለ። ይዘዋት የሚወጡት ባንዲራ ይዋት እናንተም ጋር ስላለች ዶክመንቱ እነሱ እንደሚሉት ኮከብ የትግራይ አምባሻ አይደለችም። እነሱ እንደሚሉት ኮከብ ብሔር ብሔረሰቦች ነች። ብሔር ብሔረሰቦች ነች። እኩልነት ነች። ኮከብ ማለት የጋራ አገር ማለት ነች። የጋራ ተስፋ ማለት ነች። ኮከብ ማለት ቶታሊ ያችን ኮከብ ይዘው አይወጡም። አሁን ፒውር ነው። የብሔር ብሔረሰቦችን እኩልነት ተቀብዬ ምናምን ብለህ በማለት ብቻ ያ ነገር እውነት ልታደርገው አትችልም። እውነት የምታደርገው ከተግባርህ ነው። በትክክል አምጥተዋታል። በትክክል ሰሞኑን እያየሁ ነበር። የተለያዩ የውጭ ሀገር አካባቢዎች ለዚህ ለፋሽስት ስርዓት ድጋፍ የወጡ ሰልፈኞቹን አይ ነበርና ያው እናንተ ማየታችሁ ይሆናል። በጣም ግልጽ ነው መልእክታቸው። ብሔር ብሔረሰብ የምትባል ሀገር የለችም። ሀገር አንዲት ኢትዮጵያ የምትባል ሀገር ነች። ኦኬ፣ ይሄ አርጊመንት ከኢትዮጵያ ተፈጥሮ ጋር እኮ የሚሄድ ቢሆን ልትቀበለው ትችላለህ። ከኢትዮጵያ ተፈጥሮ ጋር የሚሄድ አርጊመንት አይደለም፣ አይደለም። ይሄንን ተከትለው በዚህ ባለፉት 27 28 ዓመታት ኢትዮጵያ ስትከተለው በነበረው የፌዴራሊዝም ስርዓት እና የብሔር ብሔረሰቦች ሀገር እንድትሆን አዲስ ማለት የሚኒልክ አይደለችም፣ አዲስ ኢትዮጵያ የመመስረት ሂደት ውስጥ ተጠቃሚ የነበረ አርቲስት፣ አትሌት፣ አንዳንዱ በጣም በሚያሳፍር መንገድ እንደነ ኃይሌ አይነት አትሌት ወደዚህ አይነት በጣም የወረደና ይታወቃል፣ ምን ሆኖ ወደዚህ እንደመጣ ይታወቃል። ኢትዮጵያ ሀገሬ በልሙጥ ባንዲራ ወክላለሁ ብሎ ሲነሳ አሳዛኝ ነው። ኃይሌ ምናልባትም የመጀመሪያ ሩጫዎች ካለ በስተቀር ከዛ በኋላ ያሉት በጣም በርካታ የድል ውጤቱን ሲያጅብ የነበረው በኮከቡ ባንዲራ ኃይሌ። አሁን ግን ልሙጡን ባንዲራ ደግፎ ወጣ። አሳፋሪ ነው። ባንዲራው አይደለም ህዝቡን ነው። ያደገበት የአሩሲ አካባቢ ይመስለኛል፣ በቆጆ አካባቢ ነው ስም የወጣው። የዛን አካባቢ ህዝብ ኢግኖር አድርጓል፣ ረግጧል። ከዚህ በላይ ከትምክህት ጋር ተሰልፏል። የሚገርመው ነገር የማንም ይቅርታኛ ከባህሪያችን ነው የምንቀበለው፣ ውይይትን ከባህሪያችን ነው የምንቀበለው። አንዳችም ቀን ከአብይ በላይ ፋሽስት የለም፣ ከአብይ በላይ ጸረ ህዝብ የለም፣ በዚህ ሀገር የለም። በበኩሌ አይቻላቅም፣ በእኔ እድሜ አይቻላቅም። ሳነብም ያው በንባብ ያየኋቸው አሉ፣ በተግባር ግን ከዚህ በላይ አላየሁም እኔ በእኔ እድሜ። ይህንን ነው ደግፎ የወጣው ኃይሌ። ስለዚህ በጣም አሳዛኝ ነው። ያሳዘኑኝ እነዚህ ናቸው። ሶ ምን እያደረጉት ነው ያሉት? ቅድም እንዳልኩ ህዝብን በጣም ንቁ ማድረግ ይቻላል። ህዝብን ዝም ብለህ አዳምጠኝ እንዲል እና እንዲያዳምጥ ማድረግም ይቻላል። አድርገውታል፣ ይሄንን አሁን አድርገውታል። ስለዚህ በእኔ እምነት በጣም አዝናለሁ። ኢትዮጵያ በጣም ወደ ኋላ እንድትሄድ አድርጓታል። በአስተሳሰብም ጭምር በጣም ወደ ኋላ እንድትሄድና ንቁ ሆኖ ጠያቂ ማህበረሰብ እንዳይፈጠር አድርጓል። ይሄ ኃይል ይሄ ከዚህ በላይ ብዙም ትርጉም ያለው አይመስለኝም። ይሄ ማለት ሌላው
ምንድነው ሰሞኑን የዓለም አቀፍ ማህበረሰቡ የትግራይ ሰራዊትና የኦሮሞ ሰራዊትና አጠቃላይ የፌደራሊስት ኃይሎች እንቅስቃሴን ተከትሎ ኢትዮጵያ ከአብዩ ድቀት በኋላ ምን ትሆን ትችላለች የሚለው እሱን ስንስ ላይ እስኪ አስተያየት። ይሄ የራሴን እይታ ነው፣ የትግራይ መንግስት እይታ መስጠት አልችልም። በእኔ እይታ ያው እንደምታውቀው የውጭ ኃይላት ማዕከል የሚያደርጉት እንድትሆንም የሚፈልጉት ኢትዮጵያ እንድትሆን የሚፈልጓት ከራሳቸው ጥቅም ነው የሚነሱት። ከኢትዮጵያ ህዝብ ጥቅም ተነስተው ወይ ከትግራይ ህዝብ ጥቅም ተነስተው የኢትዮጵያን ፖስት አብይ አህመድ ወይ ከአብይ አህመድ በኋላ ያለችውን ኢትዮጵያ መተንተን አይፈልጉም። መሆን የሚፈልጉ ኢትዮጵያ መሆን የምትፈልገውን ብቻ ነው መተንተን የሚፈልጉት። ሶ ለዛም ነው እኛ አሁን ዋናው አቅማችን የውስጥ አቅማችን ነው ብለን እያልን ያለ ነው። ለዛ ነው አንዳንዴ የውጭ ኃይላት ለምሳሌ አሜሪካ በነገሮቹ ላይ ብዙ ፖዚቲቭ የሚመስል ነገር መግለጫዎችን ታወጣለች፣ ተግባራዊ እንኳን የትግራይ ህዝብ እንጂ ማንም በዚህ ጉዳይ ላይ እጁን አስገብቶ አግዞ እዚህ ያደረሰን የለም። ሌሎችም ቢሆን ያደርጋሉ፣ ይጠቅማል ብለው ስላሰቡ ነው የሚመስለኝ። ለኔ በዘላቂነት እኛ ከምንፈልገው የትግራይ ህዝብ ከሚፈልገው ውጤት ከሚፈልገው ከፍላጎቱ ጋር በዘላቂነት ወጥነት ባለው መንገድ ይቀጥላሉ ብሎ ማሰብ ይከብዳል። ዞሮ ዞሮ ግን ለእኛ እስከሚጠቅም ድረስ እንወስደዋለን፣ እኛ እነሱም ለእነሱ እስከሚጠቅም ድረስ ይወስዱታል ማለት ነው። ስለዚህ የእነሱም በዚህ ነው የምወስደው። በጣም ብዙዎች ብዙ ትንታኔ ሲሰጡ ስለማይ ነው። በእኔ እምነት ይቺ ሀገር ያላት እድል ሁለት ነው። አንዳንዶቹ አይደነው መስቀለኛ መንገድ ላይ ቆማለች ይላሉ። እኔ እንኳን መስቀለኛ መንገዱን አልፈዋለች ነው የምለው፣ አልፈዋለች። አሁን አብይ ምናልባት ሁኔታዎች አስገድደውት የራሱ ባህሪ አያስገድደውም፣ ምክንያቱም ህዝባዊ ባህሪ የለውም ብያለሁ። ሁኔታዎች አስገድደውት ወደ ውይይት ከገባና ሁሉን አቀፍ ኮምፕሬሄንሲቭ ኤንድ ኢንክሉሲቭ የሆነ ውይይት ከተደረገ የሁሉም ፍላጎቶች የሚንሸራሸሩበትና የበላይነት ያለው በብዙዎች ተቀባይነት ያለው ሀሳብ በዚች ሀገር ውስጥ ልዕልና እንዲያገኝ ሁኔታው ከተመቻቸ እች ሀገር ምናልባት ላልተወሰነ ጊዜም ቢሆን አብሮ የመሄድ እድል ሊኖራት ይችላል፣ በጣም በጥቂቱ ማለት ነው። ከዚህ በፊትም ኢትዮጵያ የምትባል ሀገር እንዳትኖር ስለፈለግን የምናደርገው ነገር የለም እኛ ባይዘ ወይ ኢትዮጵያ የምትባል ሀገር እንዳትኖር በተግባር እየሰራ ያለው እሱ እንደሆነ ይታወቃል። ምክንያቱም ቅድም እንዳልኩ ኢትዮጵያ ማለት የሁሉም ሀገር መሆን ማለት ነው፣ የሁሉም ቤት መሆን ማለት ነው። የሁሉም እሱ በእነሱ አስተሳሰብ ግን የአማራን የትግራዋይን የኦሮሞን የቤንሻንጉሉን የሶማሌውን የአፋሩን መብት ማንሳት ቋንቋ ማንሳት አገር ማፍረስ አድርጎ ነው የሚያስበው። እሱ አገር ማፍረስ አድርጎ ነው የሚያስበው። የአገር አንድነት ግን ይሄ ነው ባይዘው፣ ከዚህ ውጭ አይሆንም። ወደ እንደዚህ አይነት አስተሳሰብ ገብተን ዊን ዊን በሆነ ማለት ሁላችንም ልናሸንፍ የምንችልበት ሁላችንም የምናሸንፈው አገር ሰላም ስትሆን ነው። ህዝብ ሰላሙን ጠብቆ ልማቱን በትክክል ማረጋገጥ ሲችል ነው። ባለፉት 3 አመታት ወዴት ወደ ምን መቀመቅ ውስጥ ገብታ እንዳለች ሀገር ማንም ያውቃል፣ በሁሉም ነገር ማለት ነው። ስለዚህ ምናልባት ይሄ ከሆነ በውይይት እድል ሊፈጠር ይችላል ብዬ አስባለሁ። ግን በጣም እጅግ በጣም ይሄ እድል በጣም አናሳ እንዲሆን አድርጎታል። ሁለተኛው እድል ይሄ ለምን ይጠቅማል? ምናልባትም የተወሰነ ጊዜ ቆይቶ ተወያይቶ እያንዳንዱ አካባቢ ህዝብ ራሴን እችላለሁ እንኳን የሚል ጥያቄ ቢያነሳ ራሱን እንዲችል ሰላማዊ በሆነ መንገድ ራሱን እንዲችል ሊያደርግ ይችላል። ይሄ በራሱ ችግር አይደለም፣ ባጀው ችግር አለ። በጣም ጥሩ ጎረቤት፣ በጣም ተደጋጋፊ ጎረቤት ህዝብ መሆን ይቻላል፣ ፖስብል። የኤርትራው አይነት እኔ ከሞት ካላልክ በስተቀር ኤርትራ የምታድገው የትግራይ ህዝብ የኢትዮጵያን ህዝብ ይዛ አብራ ተባብራ ስትጓዝ ነው የሚል አስተሳሰብ እንደኛ ለረጅም ጊዜም የቆየ ስለሆነ ይቻላል፣ ሌላውም ጋር ማድረግ እንችላለን። የተሻለ ሁኔታ ካለ ደግሞ ቅድም እንዳልኩ
በተለያየ መንገድ በተለያየ ስርዓት በኮንፌደራሊዝም ሊሆን ይችላል በፌደራሊዝም ሊሆን ይችላል ሌላም ቢሆን በተለያየ ስርዓት ይሄ ህዝብ እንዲቀጥል ማድረግ የሚቻልበት እድል ዜሮ ነው ብያለሁ አስበን በጣም ግን ጨርሶታል ሰውየው እጅግ በጣም ጨርሶታል ሁለተኛው እድል እነዚህ የፌደራሊስት ኃይሎች አሁንም አንድ ላይ ሆነው ይሄም ባይዘው ሐሳብ ልትከለከል አትችልም የዚህን ሰውዬ የፋሽስቱም ቢሆን ልትከለከለው አትችልም የሚከለከለው ህዝብ ነው ምን ከለከለውና አይሆንም ብለን የምንለው አጥፊ አውዳሚ የሆነ ጦርነት ብቻ ነው ኃይል ነው ኃይል መጠቀም ነው ዲስከሽን ወይይት ምንም ቢሆን ቁቡል ነው ቁቡል አድርገህ መውሰድ ትችላለህ ስለዚህ እነዚህ ኃይሎች ቁጭ ብለው አይተው ቀድም ያልኩ ትንሽ ተስፋ አለ ያልኩ በሰውዬው አይደለም እነዚህም ቢሆን ሊያመጡት ይችላል ይሄ እነዚህም ቢሆን በኮንፌደራሊዝም ብዙዎቹ የፌደራሊስትና ኮንፌደራሊስትን የሚከተሉ ናቸው እነዚህ ኃይሎች ይታወቃል በሁለቱ ስርዓታት የመንግስታዊ ስርዓት ውስጥ ያለው ልዩነት ይታወቃል ዞሮ ዞሮ ግን እድላለው ይያልኩ ያለው ይሄ ነው ይሄ አንድ ላይ ሆነው እንመካከር እስቲ ተመካክረን እቺን ሀገር ብለው የማስቀጠል እድሉ ዝግ አይደለም ማለት ለዚህ ነው ሰውየው ማፍርሷታል ሰውየው ጨርሷል በቃ በሰውየው የምትመጣ ኢትዮጵያ የለችም ፌደራሊስትም ኮንፌደራሊስትም የምትመጣ ኢትዮጵያ የለችም በእኔም ጨርሷል ውሸት ነው ኢትዮጵያ እንዳትፈርስ የሚባል ሙግት ኢትዮጵያን ያፈረስክ አይሆንም አይሆንም ብሉኬቱን በበራፉ በደጃፉ በመኑ በመስኮቱ ያለው ብሉኬቱን ያፈረስክ ኢትዮጵያ መፍረስ የለባትም ብሎ ማለት ይሄ ማይሆን ነገር ነው ማለት እነዚህ ግን ሊያመጡ ይችላሉ ነው ይያልኩ ያለው ሁለተኛው ደግሞ ቀደም እንዳልኩ ሰላማዊ በሆነ መንገድ አብሮ የነበረ ህዝብ ነው ይሄ ህዝብ ድጋሚ መዳማት የለበትም ድጋሚ እልቂት መፈጠር የለበትም ከመተጋገዝ ዝምድና ከመምጣት ውጭ የተለየ ነገር መምጣት የለበትምና እነዚህ ህዝቦች እነዚህ ኃይሎች በየ በቃ የህዝቡን ጥያቄ ለምሳሌ እንደኛ ሪፈረንደም እናካሄዳለን ምንም የማይቀር ነው የትግራይ ህዝብ ሪፈረንደም ያካሄዳል ሪፈረንደሙ ቀጥላለው ኢትዮጵያ ጋር ሆኜ በዚህ ስርዓት ካለ አይየለም የኛ ፍላጎት ይሄ ስለሆነ ወደዚህ ግባ አትለው እየታገለ ያለው ራሱ እንዲወስን ብቻ ነው እየታገልን ያለነው ምንድነው ውሳኔው ራሱ ያቀል ስለዚህ ያንን ወስኖ ሀገር ሆኖ የመቀጠል እድልም ዝግ አይደለም ማለት ነው ሶ ሁለቱም እድል ያለው ይመስለኛል አብይ አህመድ ግን ለሁለቱም የሚበጅ አይደለም የሚጠቅም አይደለም ወዴት እንደወሰደን ያለም አቀፉ ማህበረሰብም ያቀል ከምንም በላይ ደግሞ እኛ እናውቃለን ሌሎች ኢትዮጵያውያኖች ደግሞ ጠንቅቀው የሚያውቁ ይመስለኛል ዝም ብሎ ካላለፉት ወሰደን ጥያቄዎችን ጨርሻለሁ ምናልባት በመጨረሻ የምታስተላልፈው መልእክትና እንደዞንም የተደረገ ያለው ትግል ጫፍ እንዲደርስ ስርዓቱም እንዲቀበር ያደረጋችሁ ያለው አስተዋጽኦ ምን እንደሆነ መግለጽ ከፈለክ እድል ወልስጥ ዘሩ አንደኛ ነገር ማለት ምፈልገው አሁን ያካሄድ ነው ያለ ነው ማለት አላውቅም ለአንድ አመት ከሁለት ወር አካባቢ በማያባራ ውጊያ ውስጥ ነው ያለ ነው ይሄ ለትግራይ ህዝብ ምን ያህል እንደሚጎዳ በሁሉም መስክ ምን ያህል እንደሚጎዳ መገመቱ ብዙ የሚከብድ አይመስለኝም የትግራይ ህዝብ ግን ሁሉንም ነገር ሆኖ ችሎታል የትግራይ ህዝብ ከብዙ የአብይ ግብራብሮች ጋር ነው እየገጠመ ያለው አብይ ጋር ብቻ አይደለም ከብዙ ችሎታል ችሎስ ካሁን መቻል ብቻ ሳይሆን አሁን የደረስንበት ደረጃ ላይ እንዲደርስ ሆኗል አሁን የደረስንበት በጣም ብዙ ጣውረድ አልፎ ነው የትግራይ ህዝብ እዚህ የደረሰው በሚገርም መንገድ ልጆቹን ለመስዋዕት የወለዳቸውን ልጆች ለመስዋዕት አዲስ ታሪክ እንዳይመሰረት እኛ የራሳችንን ታሪክ እንድንሰራ አድርጓል የተቻለውን ሁሉ አድርጓል የሚገርም ታሪክ ደግሞ እየጻፈ ነው ያለው የትግራይ ህዝብ ከባድ ነገር ያለፈ ነው ያለው እንዲሁ አይደለም ያመጣው ይሄን እንዳልኩ በከባድ መስዋዕትነት ይሄንን እስከሚያረጋግጥ ድረስ መቀጠል መቻል አለበት የዚህ አካል የሆነው የዞናችን ህዝብም ይያረገ መጥቷል ይሄንን ይያደረገ መጥቷል ልጆቹ በረሃ ላይ ያሉ ትግሉ በረሃ ላይ ያለም ጭምር ታሪክ እየሰራ ነበር የሚገርመህ የዞናችን ህዝብ ለሁለት ሶስት ወራት አካባቢ በቀጥታ የሚያደራጀውና እንደ ድሮ እንደለመደው የሚያደራጀውና የሚመራው ሳይኖር
በራሱ ተደራጅቶ ለስርዓቱ ለዓላማው ቀጥ ብሏል። ድርጅቴ አለች አሁን ባላዳምጣትም አለች ብሎ እኔ ማለት ነኝ ድርጅቱ ብሎ ከጠላት ጋር ግብ ግብ እየፈጠረ ነበር እዚህ ድረስ ያደረሰ። ሌላው አካባቢ እንዳለን ያያል። ይሄ እንዳለን በራሱ እሱ መኖሩ እንዳለን ያቃል። እሱ መኖሩ ራሱ ህዝቡ ማለት ነው። ይሄንን በደንብ ማስቀጠል መቻል አለበት። አሁን ሁለተኛ ጦርነት ነው። በጦርነት መካከል አጠቃላይ ጦርነቱ ነው ማሸነፍ ያለብን እንጂ የሚካሄዱ ውጊያዎች አንድም በራሱ ለወታደራዊ ስልት ሲባል ቦታዎች ይለቀቃሉ መልሰው ይያዛሉ። በሌላ በኩል ደግሞ ውጊያ ነው። ውጊያ ማለት በጣም ለጥ ያለ ነገር፣ ውጊያ ማለት የተነሰነሰ ሳር ማለት አይደለም። ውጊያ ማለት ውጣ ውረድ ያለበት ነው። በዚህ መካከል ሊያጋጥም ይችላል ነገርም ሊኖር ይችላል። ይሄ ለትግራይ ህዝብ አዲስ አይደለም። ምን ያህል ሁኔታዎችን እንዳለፈ ያውቃል። እነዚህ ሁኔታዎች ሲያጋጥሙት ለበለጠ ትግል ነው መነሳት ያለበት። ለበለጠ ትግል መነሳት አለበት። አሁን ደርሷል ይደርሳል ብለን ብሎ ማንም ሰው ሊገምት ከሚችለው በላይ ደርሰናል። ስለዚህ በእጅጉን እንዲያፋጥነውና የራሱን አሁን ያደረጋቸው ያደረጋቸው ያሉት የመመከት ስራዎች በጣም አጠናክሮ መቀጠል መቻል አለበት። የውስጥ ጸጥታውን በስነ ስርዓት መጠበቅ መቻል አለበት። ጦርነቱ ሁሉም ስለሆነ ሁሉም ስለሚነካ እያንዳንዱ ህዝብ በረሃብ እንዳያልቅ መተጋገዝ መቻል አለበት። ለብቻ መብላት ማቆም መቻል አለበት። ከዚህ በኋላ ተጋግዞ እቺን ደርሰናታል፣ እቺን በጣም ደርሰንባታል። ግን አሁንም ሽቅቡ ገና ሙሉ በሙሉ አልወጣንም። እቺን ሽቅብ እስከምንወጣ ድረስ መተጋገዝ መቻል አለበት። እያንዳንዱ ሰው ታሪክ ለመስራት መዘጋጀት አለበት። የሌሎችን ታሪክ ለመስማት አይደለም መዘጋጀት ያለበት፣ ራሱ ምን ሰራው ብሎ ማሰብ አለበት። እርግጠኛ ነኝ ይሄንን ካደረግን ባጭር ጊዜ ውስጥ የምንፈልጋት አይነት ትግራይ ለሌሎችም ቢሆን የምትጠቅም ትግራይ፣ ለኛ ብቻ አይደለችም ለሌሎችም ቢሆን የምትጠቅም ትግራይ ያው እንድትሆነን ይሆናል እንድትኖረን ይሆናል ማለት ነውና ለዚህ ሁላችንም ሁሉም ውስጥ በውስጥም በውጭም ያለ የኛም አካባቢ ሰዎችም ቢሆን በየትኛውም አካባቢ ቢሆኑ ለዚህ መሳተፍ አለባቸው ብዬ አስባለሁ። ተመልካቾቻችን ከትግራይ ደቡባዊ ዞን ዋና አስተዳዳሪ አቶ ሀፍቱ ኪሮስ ጋር የነበረን ቆይታ ይመስላል። ስለተከታተላችሁን እጅግ አድርገን እናመሰግናለን። ጤና ይስጥልን።